ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህቶች እንዴት ናችሁ? ደህና ናችሁ? እንግዲህ ውጭ ነኝ፣ በሰላም እንድገባ ዱአ አድርጉልኝ። ውጭ ውጭ አታብዥ እያላችሁኝ ነበረ። እውነት ነው፣ ግን ለደሩሪ ነገር ነው የወጣሁት። ኢንሻአላህ በሰላም አላህ ይመልሰኝ። በጣም እየቀለድሽ ነው እየተባልኩኝ ነበረ። በእርግጥ በአሁን ሰዓት ላይ ውጪ ማብዛቱ ተገቢ አይደለም፣ ግን ደሩሪ በእኔ መፈጸም ያለበት ነገር ስለሆነ ነው የወጣሁት። ፀሐዩ በጣም ከባድ ነው። እንደምትመለከቱት ውጩ ፀሐዩ ሱብሃንአላህ በጣም በነገራችን ላይ በእግር የተወሰነ ሄጄ ነበረ። ያኔ የፈለኩት ተስዊር ቦታ ነበረ፣ ስቱዲዮ የፈለኩት ያኔ ሱራ ቤት ነበረ ፈልጌ የወጣሁት ማለት ነው። ማለት እንትን ሀጃ ፈልጌ ማለት ነው። በእግሬ ሲሄድ ያጋጠመኝ ገጠመኝ ላካፍላችሁ። ሱብሃንአላህ አንዱ ማሌሽ ፎቶ ቤት ታመላክተኛለ ብዬ ጠየኩትና ከዛን እንጂ ኢትዮጵያዊ ነሽ አለኝ። አዎ አልኩት። ከዛን አላውቅም አለኝ። አላውቅም አለኝ እና ሱብሃንአላህ። ከዛን አሁንም ወደዛ ተጠግቼ አንዱን አቁሜ ማሌሽ ታስ ይዋ ተትኩል የሚን አለ የሳረክ ያኒ ነፍሱ ለማረት አልፋርሲ ነፍሱ ባደ ሻራት ኩላ ለሚነክ ውድህቶች በጣም ገረመኝ። ከላስ ወቅፍና ሄና ያ አኺ ወቅፍና ይዋ